የአህመድ ስርዓት በትግራይ ህዝብ ላይ የጀመረው የዘር ማጥፋት ጦርነት በዛሬው ዕለት ነሐሴ 22/2014 ዓመተ ምህረት 6 ሰዓት ከ40 አካባቢ በመቀለ የአውሮፕላን ድብደባ በመፈጸሙ ቀጥሎበታል። በዝርዝር የምናስደምጣችሁ ይሆናል። የዓለም ምግብ ፕሮግራም ተወሰደብኝ ያለው ነዳጅ የራሱ ንብረት እንጂ የማንንም እርዳታ ነዳጅ አለመውሰዱ የትግራይ መንግስት ገለጸ። የዓለም ምግብ ፕሮግራም ከወራት በፊት ከራሴ የተበደረው ነዳጅ ነጭ ወሰድኩት እንጂ ዘረፋ አልፈጸምኩም በማለት የትግራይ መንግስት በውጭ ጉዳይ በኩል በማስረጃ በማያያዝ አቅርቧል። በዝርዝር ወደ እናንተ ይደርሳል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም በትግራይ ያሉ ዘመዶቻቸው በህይወት ስለመኖራቸው እንደማያውቁ ገለጹ። በኢትዮጵያና በኤርትራ መንግስት አጣቂዎች ገዳና ክልከላ ምክንያት ትግራይ አሁንም የከፋ የዓለም ቀውስ መሸከሟን የዓለም ጤና ድርጅት ኃላፊ ዶክተር ቴድሮስ አድሃኖም ጨምረው አሳውቀዋል። ሌላኛው የዕለቱ ጥንቅራችን ነው። ኢትዮጵያ ከትግራይ ጋር ለገባችበት አውዳሚ ጦርነት ልዩነቶቻቸውን በንግግር እንዲፈቱና ዘላቂ ሰላም እንዲሰፍን ሁለንተናዊ ድጋፍ አደርጋለሁ ስትል ቱርክ ገለጸች። ሰላም ጤና ይስጥልን ወዳጆቻችንና ምርጣችሁም ዝግጅታችንን በመከታተል ላይ የምትገኙ ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸው ዜናዎች ዋና ዋናዎችን በማስቀደም ጀምረናል። የዩቲዩብ ቻናላችንን ሰብስክራይብ፣ ሼር እና ላይክ እያደረጋችሁ እንድትከታተሉን እየጋበዝን በዝርዝር ያዝናቸውን ዜናዎች በማስደመጥ ቀጥለናል። የአህመድ ስርዓት በትግራይ ህዝብ ላይ የጀመረው የዘር ማጥፋት ጦርነት በዛሬው ዕለትም ነሐሴ 22/2014 ዓ.ም 6 ሰዓት ከ40 አካባቢ በመቀለ የአውሮፕላን ድብደባ በመፈጸሙ ቀጥሎበታል። የብልጽግና ቡድን በዛሬው ዕለት በፈጸመው የአውሮፕላን ድብደባ በሰሜን ክፍለ ከተማ አካባቢ የሚገኘው የህፃናት ትምህርት ቤት ወይም አጸደ ህፃናት ላይ ሲሆን፣ በፈጸመው ድብደባ ምንም በማያውቁ ህፃናት ላይ ለሞትና ለከባድ ጉዳት መዳረጉ ታውቋል። ይህንን የአውሮፕላን ድብደባ ተከትሎ የትግራይ ሴንትራል ኮማንድ አባላት ጌታቸው ረዳም ዓለም አቀፉ ማህበረሰብ በግጭቱ ውስጥ ያሉ ወገኖች ችግራቸውን ተነጋግረው እንዲፈቱ ጥሪ እያቀረበ ባሉበት ወቅት አብይ አህመድ ግን አየር ኃይሉን በመላክ በመቀለ በሰላማዊ ዜጎች ላይ ጥቃት ለመሰንዘር መርጧል ብለዋል። የአዲስ አበባው አገዛዝ በወሰደው ከፍተኛ ጥቃት ሶስተኛ ቀኑ እንዳስቆጠረ የገለጹት አቶ ጌታቸው ከውዥንብርና ቀውስ ውጪ መኖር የማይችለው የአብይ አህመድ ስርዓት ወደ ዕለታዊ ተግባሩ ተመልሰዋል ሲሉ ገልጸዋል። አብይ በሰላማዊ ዜጎች ላይ ያነጣጠረም የቦምብ ጥቃት እየፈጸመም እንደ WPF ኃላፊ ዴቪድ ቤዝሌይና የዩኤስአይድ ኃላፊ ሳማንታ ፓወር ያሉ የይስሙላ ነዳጅ መሰረቅን እያወገዙ የተገላቢጦች ስራ ላይ መጠመዳቸውን አሳውቀዋል። ይህንን የአውሮፕላን ድብደባ ከፈጸመ በኋላ የብልጽግና ቡድን ለትግራይ ሰራዊት ወታደራዊ አቅሞችን ኢላማ ያደረገ እርምጃ እወስዳለሁ ሲል በኮሚኒኬሽን በኩል መግለጫ አውጥቷል። የብልጽግና ቡድን ይህንን ያለው ወታደራዊ ኢላማዎችን ይበን እንጂ በግንባር ለገጠመው ሽንፈት ሰላማውያን ሰዎችን የህዝብ መሰረተ ልማትን ማዕከል ያደረገ እርምጃ በመውሰድ የሚታወቅ መሆኑ አይዘነጋም። በመሃል ከተማ የአውሮፕላን ድብደባ ያደረገው ብልጽግናም ከሁለት ሰዓታት በኋላ በትግራይ የምትኖረ ወገኖቻችን በተለይም የጁንታ ወታደራዊ መሳሪያዎችና ማሰልጠኛዎች ካሉባቸው አካባቢዎች ራሳቸውን እንድታረቁ ይመከራል ሲል መግለጫው አውጥቷል። የዓለም ምግብ ፕሮግራም ተወሰደብኝ ያለው ነዳጅ የራሱ ንብረት እንጂ ማንም እርዳታ ድርጅት ነዳጅ አለመውሰዱ የትግራይ መንግስት ገለጸም። የዓለም ምግብ ፕሮግራም ከወራት በፊት ከራሴ የተበደረውን ነዳጅ መለስኩ እንጂ ደርፌ ወሰድኩ የዓለም ምግብ ፕሮግራም ከወራት በፊት ከራሴ የተበደረውን ነዳጅ መልሼ ወሰድኩ እንጂ ዘረፋ አልፈጸምኩም በማለት የትግራይ መንግስት በውጭ ጉዳይ በኩል ማስረጃውን በማያያዝ አቅርበዋል። የትግራይ መንግስት ይህንን ያለው የዓለም ምግብ ፕሮግራም የትግራይ ኃይሎች መቀለ ከሚገኘው ቅጥር ግቢ በኃይል ገብተው ከግማሽ ሚሊዮን በላይ ሊትር ነዳጅ ዘርፈው ወሰድብኝ ካለ በኋላ ሲሆን፣ በተለይም የዓለም ምግብ ፕሮግራም ዋና ዳይሬክተር ዴቪድ ቤዝሊም ነዳጁ በኃይል መወሰዱን አስደንጋጭና አሳፋሪ በማለት ገልጸው ነዳጁ አሁንም ይመለስ ሲሉ በአጽንኦት ጠይቀው ነበር። የዓለም ምግብ ፕሮግራም ይህንን ይበል እንጂ የትግራይ አመራሮች የቀረበባቸውን ክስ ተከትሎም የዘገየ ቢሆንን ባወጡት መግለጫ ዋና ዳይሬክተር ዴቪድ ቤዝሊን የዓለም ምግብ ፕሮግራምን አጥብቀው ተችተዋል። ምክንያቱም የዋና ዳይሬክተሩ ንግግር ተከትለው የተባበሩት መንግስታት ድርጅት ዋና ጸሐፊ ቃል አቀባይ ስቴፋን ዱጃሪክን ጨምሮም የትችትና የውግዘት ናዳ ሲያወርዱ ለተወሰኑ ሰዓታትም ቢሆን የብልጽግና ቡድን በትግራይ የጣለውን ከበባና ንጠላም አጥብቆ እንዲቀጥልበት ዓለም ያነጋግርበት ምክንያት አግኝተዋል። 570,000 ሊትር ነዳጅ የጫነው 12 ቦቴዎች ሲዘረፍ የድርጅቱ ሰራተኞች ይህንን ድርጊት ለማስቆም ቢሞክሩም እንዳልተሳካላቸው የገለጹት የድርጅቱ ዋና ዳይሬክተር ዴቪድ ቤዝሊን ንግግራቸው እስከ አሜሪካና የአውሮፓ ህብረት አድርሰውታል። የትግራይ መንግስት የዓለም ምግብ ፕሮግራምን ጨምሮ ለትግራይ ህዝብ በጣም አስፈላጊ የሆነውን እርዳታ ለማቅረብ ጠንክሮ ከሚሰሩ ሰብአዊ እርዳታ አጋሮች ጋር መልካም የስራ ግንኙነት እንዲኖር እንደሚፈልግ የገለጸው ሲሆን፣ የትግራይ ውጭ ግንኙነት ቢሮ በኩል አድርጎ የሚንቀሳቀሱ የተለያዩ ሬዲዮ ድርጅቶች በአብይ መንግስት የተጫነውን አስከፊ ከበባም በትግራይ ህዝብ ላይ እየደረሰ ያለውን መከራና ስቃይ ለማቃለል ሲሉ ሰብአዊነታቸው ስላሳዩም እናመሰግናቸዋለን ብሏል።
ይሁን እንጂ የዓለም ምግብ ፕሮግራም ዋና ዳይሬክተር ዴቪድ ቤዝሊን የትግራይ መንግስትንና የደውሊኤፍፒ ነዳጅ ጫኝ መኪናዎችን ሰርቀዋል በማለት የሰነዘረው ፋይዳ የሌለው ተቃውሞ በጣም አሳዝኖናል ያለው የትግራይ መንግስት ዳይሬክተሩ ቤዝሊ በጉዳዩ ዙሪያ ያሉትን ሙሉ እውነታዎች ሲያሟሉ እንደዚህ አይነት ተከታታይ ወንጀላችን ከመናገር ይልቅ መጀመሪያ እውነታውን ማወቅ ነበረባቸው ሲሉ የከረረ ትችት ሰንዝረዋል። በመሆኑም የትግራይ መንግስት ምንም አይነት ነዳጅ ጫኝ መኪናዎች እንዳልሰረቀ የገለጸው የትግራይ መንግስት መግለጫው ይልቁንስ ከዚህ ቀደም ለዓለም ምግብ ፕሮግራም ከ600,000 ሊትር በላይ ነዳጅ አበድረነው በገባነው ስምምነት መሰረት እንዲመለስልን ብቻ ነው የጠየቅነው ብለዋል። ነዳጁ በመላው የትግራይ ላይ የተዘረፉ በወራሪ ኃይሎች የተጎዱትን እንደ ሆስፒታሎች፣ ክሊኒኮችና ሌሎች የጤና ተቋማትን የመሳሰሉ መሰረታዊ አገልግሎቶችን ለማስኬድ ይውላል እንጂ ብልጽግናዎች እንደሚሉት ለጦርነት አይደለም ሲል ጨምሮ አሳውቋል። የዴቪድ ቤዝሊ ወንጀላ ዋና ማጠንጠኛው የሆነው ክስተትና በጉዳዩ ዙሪያ ያለው እውነታዎች ከአከባቢው የዓለም ምግብ ፕሮግራም ተወካዮች ጋር እየተስተናገዱ ቢሆንም በሚያሳዝን ሁኔታ የቃላቶቹ ምርጫም በመላው ትግራይ ለሚደረገው ሰብአዊ ተግባር ትልቅ አሉታዊ ተጽዕኖ ያለው ሲሆን በሚሊዮን የሚቆጠሩ የትግራይ ተወላጆች ለተጨማሪ የአደጋ ተጋላጭነታቸው ከፍ ያደርጋል ብለዋል የትግራይ መንግስት መግለጫ። ምክንያቱም የትግራይ ህመምና ስቃይ ከመቅረፍ ይልቅ ለዘር አጥፊያዊ መንግስት የትግራይን ሰብአዊ ተግባር ለማጣጣል አቶ ዴቪድ ቤዝሊ የተጠቀሟቸውን ቃላት መንጠልጠሉ በቂ ምክንያት መሆኑን የጠቀሰው መግለጫው የአብይ ተከታዮች ከሎሌዎች ጋር በመሆን ሆን ተብሎ በተቀሰቀሰው ቀውስ ነዳጅ ወደ ትግራይ እንዳይገባ ለመከልከል ተጨማሪ ዱላ ቀበለ እንጂ ሰውየው የተጠቀሟቸውን ቃላት ኤርባና ቢስና የውሸት ወንጀላ መሆናቸውን አመላክቷል። ከጥቂት ወራት በፊት ደውሊኤፍፒ በነዳጅ እጥረት ምክንያት ዳታ ለችግረኞች ለማከፋፈል ሲቸገር ከትግራይ መንግስት ጋር የተወሰነ ነዳጅ ለመበደር በሚሊዮን የሚቆጠሩ የትግራይ ተወላጆች የተወሰነ እርዳታ እንዲያገኙ ስምምነት ላይ ደርሶ ነበር ያለው የትግራይ መንግስት የውጭ ግንኙነት ቢሮም ግንዛቤው የትግራይ መንግስት ሆስፒታሎች፣ ትምህርት ቤቶችና ሌሎች የህዝብ አገልግሎቶችን ያለ ነዳጅ ማስተዳደር ስለማይችል የዓለም ምግብ ፕሮግራም ነዳጁን በአይነት እንደሚከፍል ነበር የተስማማ ነው ሲል በመግለጫው አሳውቋል። የትግራይ መንግስት ነዳጁን ለደውሊኤፍፒ ለማበደር የወሰነው በተገቢው ሁኔታም በሰነድ የተደገፈ የአብይ መንግስት የፈጠረውን ሰብአዊ ጥፋት ከባድነት በመረዳት እንደሆነ የገለጸው መግለጫው ይሁንና ከ600,000 ሊትር በላይ ነዳጅ ለደውሊኤፍፒ ማበደር የነዳጅ ክምትታችንን በማዳከም የገጠመንን ችግር ለህዝባችን ውስን አገልግሎት እንኳን ለመስጠት ያለንን አቅም በከፍተኛ ደረጃ በመጎዳቱ ምክንያት በነበራቸው ስምምነት መሰረት ንብረቱን እንዲወስዱ እንጂ እንዳልሰረቁ ገልጿል። የአብይ መንግስት በትግራይ ላይ ያደረሰው ይህ ሞራላዊ ጭካኝና ህገወጥ እገዳ ትግራይን መንግስት መሰረታዊ አገልግሎቶች እንዳያስተዳድር ክፉኛ ገደቦታል ያለው ትግራይ በመንግስት በመሆኑ ማዕደር ሆስፒታልን ጨምሮም በትግራይ የሚገኙ ዋና ዋና ሆስፒታል ለጄኔሬተሮች በሚያስፈልጉ የነዳጅ እጥረት ምክንያት በተለያዩ ጊዜያት ስራውን እንዲያቆም በመደረጉ በሺዎች ለሚቆጠሩ ሰዎች ሞት ምክንያት ሆኗል ብሏል። በትግራይ የሚገኙ ሆስፒታሎች፣ የጤና ተቋማት በከፍተኛ ችግር ውስጥ ይገኛሉ። በዚህም በሺዎች የሚቆጠሩ በቀላሉ መከላከል በሚቻሉ በሽታዎች ለህልፈት የተዳረጉ መሆናቸው በማመላከት ዘር አጥፊው የአብይ መንግስትን ግን በትግራይ የሚስተዋሉ መሰረታዊ አገልግሎቶችን እንደ አንድ በጎ አድራጎት ስለሚመለከተው ለፖለቲካዊ ጥቅም እንጂ እንደ ዜጋና እንደ ሰው የትግራይ ተወላጆች ማግኘት ያለባቸው መሰረታዊ መብቶች መሆኑ ጠፍቶበት እንዳልሆነ ገልጿል። እንዳለመታደል ሆኖ ዓለም አቀፉ ማህበረሰብ ከስነ ምግባራዊ ፋይዳ ውጪ በዚህ ጨዋነት የጎደለው አገዛዝ የሚጫወትበት አጀንዳ መፍቀሩን ያሳወቀው መግለጫው የአብይ መንግስት በቂ ነዳጅ ወደ ትግራይ እንዲገባ ግፊት ከማድረግ ይልቅ በተለይም እንደ ደብሊኤፍፒ እና በአጠቃላይ የተባበሩት መንግስታት ድርጅት ጉዳዩን ለበለጠ ከበባና ንጠላ ዱላ እያቀበሉ ናቸው ሲል ወቅሷቸዋል። የዓለም ምግብ ፕሮግራም ነዳጅ ተዘርፍ ያለው ማለቱን ተከትሎም የብልጽግና ቡድን ባወጣው መግለጫም በዓለም አቀፉ ማህበረሰብ አማካኝነት ወደ ትግራይ የሚገባው ሰብአዊ እርዳታ ለታለመለት ዓላማ እየዋለ ስለመሆኑ ማስተማመኛ ይሰጠን ሲል ለሌላ ክልከላ በር መክፈቱም በቂ ማሳያ መሆኑን አመላክቷል። የትግራይ መንግስት በእጁ የነበረውን የተገደበ ነዳጅ አበድሮ በአይነት እንዲከፈለው አይጠይቅም ተብሎ እንደማይጠበቅ የገለጸው የትግራይ መንግስት የዓለም ምግብ ፕሮግራምም ይህንን የጋራ መግባት ወደ ኋላ ተመልሶ በማየት ሊጸጸት ይገባል ብሏል። ይህንን ስምምነት አበክረው ሪከርዱን እንደሚያስቀምጡትንም በዓለም የምግብ ፕሮግራም የወጡትን ከፍተኛ ጉዳት የሚያደርሱና ቀውስን ለማስፋፋት የሚያነቃቁ ህዝባዊ መግለጫዎችን በማንሳት ይቅርታ እንደሚጠይቁ ተስፋ እናደርጋለን ብለዋል በመግለጫው። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም በትግራይ ያሉ ዘመዶቻቸውን በህይወት ስለመኖራቸው እንደማያውቁ ገለጹም። በኢትዮጵያና በኤርትራ መንግስት ታጣቂዎች እገዳና ክልከላ ምክንያት ትግራይ አሁንም የከፋ የዓለም ቀውስ መሸከሟን የዓለም ጤና ድርጅት ኃላፊ ዶክተር ቴድሮስ አድሃኖም ጨምሮ አሳውቋል። በዚህ ምክንያትም እንደሌላው ከትግራይ ውጪ በተለያዩ የዓለም ሀገራት የሚገኙ የትግራይ ተወላጆች ከቤተሰቦቻቸው ጋር መገናኘትም ሆነ ገንዘብ መላክ ባይችሉም ነገር ግን በትግራይ ዘመዶችና የቅርብ ቤተሰቦች አሉኝ ብለው በመግለጽ ለትውልድ ሀገራቸው ትግራይ ክልከላው እንዲነሳ ልባዊ ጥሪ አቅርበዋል።
በሶስተኛው ወገን የሰባዊነት ተኩስ አቁም ስምምነት ምክንያት ለወራት የጥይት ድምጽ ከመስማት ጋብ ብሎ የነበረው የትግራይ ጦርነት ከለተረቦ ጀምሮ ግን እንደገና ወደ ነበረበት ጦርነት መመለሱ ያሳዝናቸው የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ገብረኢየሱስ የተከሰከሰው ጦርነት አስመልክተው በሰጡት አንዳንድ የግል አስተያየቶች መካከል በትግራይ ውስጥ ተከበውና ተነጥለው ከሚገኙት ከ6 ሚሊዮን ሰዎች በላይ መካከል የሚወዷቸውና የሚያከብሯቸው ዘመዶቻቸው እንደሚገኙበት በመጥቀስ መርዳት ባለመቻላቸው እንዲህ በቁጭት ተናግሯል። I will tell you my own story. I have many relatives there. I want to send them money. I cannot send them money. They're starving, I know. I cannot help them. I cannot help them. I can help them, I can share from what I have. I cannot do that because they are completely sealed off. I want to speak to them. It's a long time since I have spoken to them. I can't speak to them. I don't know even who is dead or who is alive. እዚያ ብዙ ዘመዶች አሉኝ ገንዘብ ልልክላቸው ፈልግ ነበር ነገር ግን ገንዘቡ መላክ አልችልም እየተራቡም ነው ለረዳቸው እንደማልችል አውቃለሁ ብለዋል የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ገብረኢየሱስ ካለኝ ነገር አካፍዬ ለረዳቸው አልችልም ያሉት ዋና ዳይሬክተሩም ያንን ማድረግ የማይችልበት ዋና ምክንያትም እነሱ ሙሉ በሙሉ ስለታሸጉና ከሌላው ዓለም እንዳይገናኙም በአዲስ አበባና በአስመራ ባለስልጣናት ስለተነጠሉ መሆናቸውም አዘውቀዋል አኔ ለረዳቸው አልችልም እንኳን ለረዳቸው ለናገራቸው ማልችልም ማን እንደሞተ ማን በህይወት እንዳለ እንኳን አላውቅም በማለት ቁጭት በተመለው አነጋገረ በትግራይ ያለውን አስከፊ በደልና መከራም ከቤተሰቦቻቸው ጋር በማያያዝ አሳውቋል የትግራይ ያለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ከትግራይ በተጨማሪም በየመን ሶሪያ ዩክሬንና ኮንጎ ጨምሮ ዓለም አቀፋዊ ገጽታ ያላቸው ንሰባይ ቀውሶች ማብራሪያ ሰጥቷል ቀደም ሲል የመጣበትን ህዝብ አሁን እየተጋፈጡት ያለቱን ችግሮች ሲያብራራም በቆዳ ቀለም ምክንያት ችላ ተብለው ቀላል ችግር እንዳይፈታ መደረጉ ካንዴም 23 የመግለጹ ይታወሳል የትግራይ ችግር ለየት ያለበት ምክንያት ከዓለም የተቋረጠች በመሆኗና ህዝቡ የሚፈልጋቸውን ሰብአዊ እርዳታዎች ጨምሮ በኢትዮጵያና በኤርትራ ጎረቤት ያሉ የመንግስት ኃይሎች በመከልከሉ ጭምር ነው ባለም ላይ ከትግራይ ጋር በተመሳሳይ ሁኔታ ውስጥ መከራ በመጋፈጥ ላይ ያሉ የትኛውንም ቦታ ለተነግሩኝ አትችልም በማለት እኛ ያወራን ያለነው ካለምንም ጥባት ክፉኛ እየተከጠቱ ስላሉ 6 ሚሊዮን ሰዎች ነው ብለው መናገራቸው ይታወሳል። ኢትዮጵያ ከትግራይ ጋር ለገባችበት አውዳሚ ጦርነት ልዩነቶቻቸውን በነገግር እንዲፈቱና ተላቂ ሰላም እንዲሰፈን ሁለንተናዊ ድጋፍ አደርጋለሁ ስትል ቱርክ ገለጸች። የሰሜን ኢትዮጵያ ግጭት ያለች የምትጠራው ቱርክ የነን ያለችው በውጭ ጉዳይ ሚኒስትሯ በኩል ስትሆን ኢትዮጵያና የትግራይ ጦርነት እንደ አዲስ ማገርሸቱ አሳስቦኛል በማለት መግለጫ ሰጥቷል። የባይራክታር ድሮን ዋና አቅራቢ በመሆን በትግራይ የደር ማጥፋት ጦርነት ላይ ቀዳሚዋ ተዋናይ አረብ ሀገር መሆኗ የታወቀችው ቱርክ በውጭ ጉዳይ ሚኒስትሯ በኩል ግጭቱን በዘላቂ ለመግታትና ሰላምና መረጋጋት በሀገሪቱ ለማስፈን ተዋጊ ኃይሎች ወደ ንግግር እንዲያመሩ ጋብዟል። በመካከለኛው ምስራቅ በብጣኔ ሀብታዊና ፖለቲካዊ ጉዳዮች ላይ ጠንካራ ተጽዕኖ ፈጣሪ እንደሆነች የሚነገርላት ቱርክ ከትግራይ ጦርነት ጋር ተያይዞ ስሟ በተደጋጋሚ ሲነሳ ቆይቷል። አንካራም በትግራይ ጦርነት ተጠቅም ላይ የዋለው ዘመናዊ ባይራክታር ቲቪ2 የተባለው ሰው አልባ አውሮፕላኖች ድጋፍና በሽያጭ የብልጽግናውን መንግስት በማስታጠቋ ምክንያት ብዙ ሰላማዊያን ሰዎች ህይወት መቅጠፉ ይታወሳል። የብልጽግናው መሪ አብይ አህመድም በቱርክ ይፋዊ ጉብኝት አድርጎ ሲመለስ ሁለቱ ሀገራት ወታደራዊና ፋይናንሳዊ ጨምሮም በተለያዩ መስኮች ትብብር ለማድረግ ስምምነት መፈራረማቸው ይታወሳል። ጦርነቱ ተፋፈው በነበረበት ወቅት የቱርክ ፕሬዝዳንት ረሲብ ጣይብ ኤርዶሃን ቱርክ ለኢትዮጵያ የትኛውን ማይነት ድጋፍ ታደርጋለች ማለታቸው የሚታወስ ሲሆን ይህንን ተከትሎም ባለፈው አመት ሐምሌ 2013 ዓ.ም ተመረጠ ላይ የብልጽግናው መሪ አብይ አህመድ የድረስልኝ ጥሪ ጥያቄ ቀድማ የተቀበለች ሀገር ነበረች። የድሮንና ሌሎች ያደረገቻቸውን የወታደራዊ ድጋፎች ጦርነቱ እንዳሰበችው አለመሆኑን ያሳሰባት የምትመስለው ቱርክ አሁን ደርሳ መፍትሄው ድርድር ብቻ እንደሆነም እየተናገረች ትገኛለች። ለዛሬ ያዝነው በዚህ አጠናቀናን አብራችሁ ስለነበራችሁ እናመሰግናለን። I'm gonna go.
ዲጂታል ሰራዊት ዲጂታል ማንስቲ ከሚባለው ዲጂታል ወያኔ የዲጂታል ወያኔ ዲጂታል ወያኔ ዶና ዲጂታል አለ ከዛ የበለጠ የለም ከዲጂታል ወያኔ የዲጂታል ወያኔ ዲጂታል ወያኔ አሁን ዋንኛ የመረጃ ማሰራጫ